ሰላም ተነስተለኝ ወደ ሳይት ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። ልክ እንደ ከዚህ በፊት ሁሉ ዛሬም የተለያዩ አዳዲስ መረጃዎችን ይዤ መጥቻለሁ። በተለይ ደግሞ ውጭ ሀገራት ላይ ከኢትዮጵያ ውጭ ያሉ ዩሮፕ ሀገራት በብዛት ተጠይቀው ነበር። እነማን ጀመሩ? ወዴት መሄድ እንችላለን? መረጃ ብትነግረን ብላችሁኛል። እኔም ያለው መረጃ አሳውቃችኋለሁ። ማን ጀመረ፣ ማን ከፈተ፣ ወዴት መሄድ ይችላል ያለው በተለይ ደግሞ ከፖላንድ ከግሪክ ጋር በተገናኘ መረጃ ጠይቃችሁኝ ነበር። እሱን ሌሎችም አካባቢዎች የጀመሩ እንደ ጣሊያን፣ ጀርመን መረጃ ነግራችኋለሁ። አብራችሁኝ ነው። ስለ አውሮፓ ሀገራት መረጃ ነው መነግራችሁ ዛሬ በብዛት፣ እንዲሁም ስለ ፈቀዱ ሀገራት ማለት ነው፣ በራም ሌሎች የቪዛ አገልግሎቶች ነው። አብራችሁኝ ነው። አዲስ ለሆናችሁ ሳይት ይባላል። በኢንተርናሽናል ቪዛ በጉዞና በተለያዩ ዓለም አቀፍ መረጃዎች ኢትዮጵያን ከውጪ ወደ ሀገር ውስጥ ከሀገር ውስጥ ደግሞ ውጪ ሄደው የሚጠቀሙባቸው እንዲሁም ደግሞ የተለያዩ የቪዛ ሁኔታዎችንም የምዘግብበት ቻናል ነው። ከዛ ውጪ አዳዲስ ኢንተርናሽናል መረጃዎችንም በዚህ ቻናል ማግኘት ይቻላል። እንደተለመደው በሰብዮናችሁ ደግሞ ሼር፣ ላይክ፣ ኮሜንት በማድረግ አብራችሁኝ ነው። ዛሬ የምነግራችሁ መረጃ ዝርዝር መረጃውን ሲጀምር በግሪክ ለምሳሌ ያክል ከ14 ሜይ ጀምሮ አንዳንድ በረራዎችን ለማድረግ እንግዲህ ቀዲዛለች፣ በሯን ለመክፈት ማለት ነው። እስከ ሜይ 14 ድረስ አራዝማዋለች። ከተወሰኑ ሀገራት እንደ ሲፕረስና እስራኤል ውጪ ያሉት እስከዛ ድረስ መግባት መውጣት ማይቻልም ማለት ነው፣ በተለያዩ ምክንያቶች ካልሆነ በስተቀር። ጀርመን ሀገር የኮቪድ የኔጌቲቭ ቴስት ካመጣችሁ ችግር የለም ተብሏል። እንዲሁም ደግሞ ፖላንድም እንደዚሁ በተለይ ኢትዮጵያውያን ቀለል ያለ ነው የቪዛ አገልግሎት እየሰጠች ነው ያለችው ጀምራለች። ከ90 ቀናት የሚቆይ ቪዛ ነው የምትሰጠው። የተለያዩ የአውሮፓ ህብረት አባላትንም የሚያስገባውን ሸንገን ቪዛም የምትሰጠው እንደዛ ነው ማለት ነው። ከዛ ውጪ ግን የተለያዩ አገልግሎቶችን ሰጣለች። የሸንገን ቪዛ ተጠቃሚ ሀገራት ውስጥ ከገባችሁ በኋላ ከ90 ቀናት በላይ መቆየት አትችሉም፣ አሁን ባለው የፖላንድ አሰራር መሰረት ማለት ነው። ስለዚህ ኢትዮጵያን በተያዘላችሁ ቀጠሮ መስራት ገብታችሁ መስተናገድ ትችላላችሁ። ከዛ ውጪ የመልቲፕል ቪዛ የሚሰጠው ለ6 ወር ብቻ ነው ኢትዮጵያ ያለሆነ ሰው የሚል መረጃ አግኝቻለሁ ከኤምባሲ ሌተስት የሆነው የቅርብ መረጃ ማለት ነው። ከዛ ውጪ ደግሞ ጣሊያን በተመለከተ አንዳንድ መረጃ ልንገራችሁ። እንግዲህ ጣሊያን ላይ ባለው አስቸጋሪ ሁኔታ መሰረት አሁንም የቀይ መስመር ወይም ደግሞ የሬድ ዞን ውስጥ ያለች ሀገር በመሆኗ በረራ አሁንም እንደዚሁ እንደድሮ የተለያየ አገልግሎቶችን እንደ ልብ ማግኘት አይቻልም። በተለይ ደግሞ ጣሊያን ከዚህ በፊት በነበረው አስከፊ የሆነ የወረርሽኝ ምክንያት ተቋርጦ ረጅም ጊዜ ቆይቶ ነበር። አሁንም እንደዛ ነው የቀጠለ ያለው። ግን እንደነገርኳችሁ የጀርመን ደግሞ መግባት ትችላላችሁ። በተለይ ደግሞ ከማርች 28 ጀምሮ እንግዲህ የጸደቀ ነው ማለት ነው። ይሄ ከማርች 28 ጀምሮ የኔጌቲቭ ኮቪድ ቴስት ምርመራ ይዛችሁ ለምትመጡ መግባት ትችላላችሁ። እንዲሁም ደግሞ ፊንላንድ ኢመርጀንሲ ላይ ነው ያለችው። አሁንም አንዳንድ ባሮቿን እንዲሁም ደግሞ ሬስቶራንቶቿን ለመዝጋት ዝግጅት ላይ ነች። በተለይ ደግሞ መንግስት የተለያዩ ቦርደሮችን ድንበሮችን እስከ ማርች 22 ድረስ ለመዝጋት እንቅስቃሴ ላይ እንደነበረ እሷም እንደዚህ አስቸጋሪ ሁኔታ ውስጥ ላይ ያለችው ማለት ነው። ቼክ ሪፐብሊክን በተመለከተ እንግዲህ አራዝሞታል መንግስት እስከ 21 ማርች 21 ድረስ ነበረ የነበረው። ከዛ ጀምሮ እንግዲህ አሁን ላይ ላልታወቀ ጊዜ መራዘሙን ነው የገለጸው የሀገሪቷ መንግስት። ስለዚህ ቼክ ሪፐብሊክ ለምትሄዱ ተመሳሳይ የሆነ መረጃ ነው ያለው ማለት ነው። እስካሁን ድረስ አልታወቀ መቼ እንደሚጀምር። እንዲሁም ደግሞ የቤልጂየምን በተመለከተ በተለይ ደግሞ እዛ በጣም አስፈላጊ ካልሆነ ቤልጂየም ለምትሄዱ ተጓዦች ምናልባትም ከ19 ኤፕሪል ጀምሮ እንግዲህ ይከፈታል ተብሏል። በጣም አስቸኳይ ለሆኑ ወይም ደግሞ አስፈላጊ ለሆኑ። ከዛ ውጪ ግን ያው ተመሳሳይ ነው። ሎክዳውን ውስጥ ወይም ደግሞ ሪስትሪክት የሚባለው ዞን ውስጥ ያለችው በጣም ስትሪክት ነው አሁን ላይ ያለው ሁኔታ። ቤልጂየም ተመሳሳይ ነው ማለት ነው። ስዊድንን በተመለከተ የኢንትሪ ባን ወይንም ደግሞ የበረራ ወይም ማንኛውም የቪዛ አገልግሎት እገዳ ላይ ነው ያለችው፣ እያገደች ነው ማለት ነው። በተለይ ደግሞ ከኤክሰፕሽኖች የሚባሉት ወይንም ደግሞ መግባት ይቻላል የሚባሉት EU travelers ያልሆኑ ሰዎች በተለይ ደግሞ ከአፍሪካ ከማንዶ ከአውሮፓ ህብረት አባል ውጪ ለሆኑ ከስዊድን እንዲም ደግሞ ከሌሎች አንድ ሀገራት ውጪ ከአውሮፓ ህብረት ውጪ ለምትመጡ ተጓዦች ወደ ስዊድን የምትኖርበት አካባቢ ወይም ዜግነታችሁ ሳይሆን የሚወስነው የምትመጡበት አካባቢ ይሆናል ማለት ነው የምትመጡበት ሀገር እነሱ የማይፈቅዱት ወይንም ደግሞ ሪስትሪክትድ ኤሪያ ነው ብሎ የሚያስቡት ወይንም ደግሞ ከዛ አካባቢ ሰው ወደኛ መምጣት የለበትም ብሎ የሚያስቡት አካባቢ ካልሆነ በስተቀር ችግር የለውም ፈረንሳይ አሁንም ያው የቀይ ዞን ቀጠና ውስጥ ያለችው እዛም እንደልብ ለመግባት ለመውጣት አስቸጋሪ ነው የሚሆነው ለክሰምበርግ ደግሞ ቤልጂየም ጎን የምትገኝ ሀገር ነች እንዲሁም ደግሞ ከዩኬ የሚባለው ከተባበሩት የእንግሊዝ ግዛቶች ውስጥ ለሚመጡ ሰዎች የኔጌቲቭ የኮቪድ-19 ቴስት ሪዛልት ማምጣት ይተበቀባቸዋል በተለይ ደግሞ ከኢዩ ከአውሮፓ ህብረት የሚመጡ ሰዎችን በአጠቃላይ ይሄን ቴስት ይዘው መምጣት ይተበቀባቸዋል እንግሊዝንም ጨምሮ ማለት ነው ከ29 ጃንዋሪ ጀምሮ የወጣ ህግ ነው ስለዚህ አስቸጋሪ አይደለም እዛ እንደፈለጉ መግባት መውጣት ይቻላል እንዲሁም ደግሞ ኔዘርላንድ እስከ 19-20 ኤፕሪል ድረስ ኤክስቴንድ አድርጋለች ማለት ነው ማንንም ወደ ንሱ ሀገር መግባት እንዳይችል እገዳ ወጥቷል ስለዚህ ወደዛ ለመሄድ የምታስቡ ሰዎች ካሁኑ ጥንቃቄ ማድረግ ይተበቀባቸዋል በዚህ ሰዓት አገልግሎት ስለማይሰጥ መሄድ አይቻልም ፕላን ማድረግ አለባችሁ ማለት ነው ኖርዌይ በተለይ ደግሞ ከዴንማርክ እና ከላዩ ከስዊድን አካባቢ ለሚመጡ ሰዎች እስከ 31 ማርች ድረስ ይቻላል ማለት ነው እንዲሁም ደግሞ ከሌላ አካባቢ ላይ ለሚመጡ የኳራንቲን የሆቴል ቆይታ ማድረግ እንደሚተበቀባቸው ነው ያስቀመጠው እና ኢንትሪ ሪስትሪክሽን ደግሞ ተራዝሟል በተለይ ከሌላ አካባቢ ላይ የሚመጡ ሰዎች ከአውሮፓ ህብረት በተለይ ደግሞ ከኖርዌይ እና ማንነው ከዴንማርክ እና ከስዊድን ውጪ ለሚመጡ ሰዎች ተራዝሟል ስለዚህ መግባት ከባድ ነው የሚሆነው ማለት ነው አሁን ላይ ወደዛ ከሌሎች አካባቢ ላይ አይቀበሉም ፖላንድ ከፖላንድ ለመግባት የምታስቡ ፓርሻል ሎክዳውን ነው ለትምህርት የተለያዩ ጉዳዮች ምናምን መግባት ይቻላል አሁን ላይ ለሶስት ሳምንት ያራዘመችው ቢሆንም የኮቪድ ሪስትሪክሽን ወይንም ደግሞ ሎክዳውን ግን አሁንም ድረስ አገልግሎት እየሰጠ ነው ያለው የፖላንድ ኤምባሲ ብዙ ሰዎች ይሄዱ እንዳሉ እየተገለገሉ እንዳሉ አውቃለሁ በተለይ ደግሞ በትምህርትና በስራ ያሉ ቪዛዎች ወይንም ትምህርትና ስራ በተመለከተ ለሚመጡ ቪዛዎች አገልግሎት እየሰጠ ነው ያለው ፖርቹጋልም እንደዚሁ እንግዲህ ኤክስቴንድ አርጋዋለች ለ15 ቀናት በቀጣይ ለ15 ቀናት የሚሆን ኤክስቴንሽን አድርጋለች ማለት ነው ወይንም ደግሞ አራዝመዋለች የተለያዩ አየር መንገዶች ወደ ሲሸልስ በራቸውን አድርገዋል እንዲሁም ደግሞ የቱሪስት መዳረሻቸውን ሲሸልሶች ከፍተውታል ማለት ነው አሁን ላይ ከተወሰኑ አካባቢዎች ልክ ከደቡብ አፍሪካ ላይ የሚመጡ ካልሆነ ለአብዛኞቹ ክፍት ነው ማለት ይቻላል እንግዲህ ዛሬ እነዚህ ሀገራት ነው ወደናንተ ይዤ የመጣሁት ከ1 ማርች ጀምሮ እንዲሁም ደግሞ እስከ 22 ባለው ቀለል ያለ ስራ መጀመሩን መረጃ አግኝቻለሁ ስዊዘርላንድ ሌሎችም አካባቢዎች እንደዚህ በተወሰነ መልኩ እየከፈቱ እየዘጉን ያሉት በአጠቃላይ ግን ዩሮፕን ስናየው በተለይ ደግሞ ኢትዮጵያውያን ወደ ኖርዌይ ስዊድን ምናምን ነው መሄድ የምትፈልጉት ፖላንድ በብዛት እንዲሁም ደግሞ ዩኬ ነው በብዛት የሚያስቡትና የፖላንዱ ቀለል ያለ ነው ሌሎች አካባቢዎች ላይ ግን እስቲል አሁንም ድረስ ዝግ እንደሆነ ነው ጣሊያን እና ፈረንሳይ አሁንም ሬድ ዞን ውስጥ ያሉ አካባቢዎች ናቸው በአጠቃላይ እና ቤልጂየምንም ጨምሮ ለትምህርትና ለስራ ካልሆነ በስተቀር እየፈቀዱ አይደለም በጣም አስተካካይ ጉዳይ ካልሆነ እንግዲህ አሁን ላይ እየተፈቀደ አይደለም ስለዚህ አሁን ባሉ አካባቢዎች ላይ የሸንገን ቪዛ ለመጠየቅ ፈልጋችሁ እዛ ላይ ብታመለክቱ እየፈቀዱ ሀገራት ላይ አመልክታችሁ ወደዛ መሄድ ይችላልላችሁ ለተለያዩ ጉዳዮች ወደዛ መሄድ ይችላልላችሁ ግን በጣም አስፈላጊ ጉዳይ ካላችሁ ደግሞ ብትታገሱና ብትጠብቁ ጥሩ ነው ማለት ነው ከዛ ውጪ ግን አሁን ባለው ሁኔታ ምናልባትም እናንተ እንዳሰባችሁት ላይሆን ስለሚችል ቅርብ ጥንቃቄ እንድታደርጉ በዚህ አጋጣሚ ለማሳሰብ ወዳለሁ በተለይ ደግሞ እናንተ ቼክ እንዳደርግላችሁ የምታስቡትን መረጃ ላኩልኝ ኤምባሲያቸው ላይ ገብቼ ቼክ አደርጋለሁ እንዲሁም ደግሞ የተለያዩ ዓለም አቀፍ የቪዛ አገልግሎት ከሚሰጡ ተቋሞች መረጃ እየወሰድኩኝ ልሰጣችሁ ስለምችል እናንተ ያንን መርጃ ኮሜንት ላይ አስቀምጡልኝ ገብቼ ለመመለስ ሞክራለሁ በውስጥ መስመርም ኮሜንት ላይ አስቀምጥላችኋለሁ ገብታችሁ አውሩኝ በእያላችሁበት ሰላማችሁ ይብዛ እንግዲህ የተለያየ አካባቢዎች መረጃ ወደ እናንተ ማድረሱን ቀጥላለሁ በእያላችሁበት መልካም ቀን ይሁንላችሁ መልካም ጊዜ ሼር ላይክ ኮሜንት ማድረግ አብራችሁኝ